የመጀመሪያው ፔጅ ምንም አይነት ፔጅ ነምበር የለውም። ከቨር ፔጅ ፔጅ ነምበር አያስፈልገውም። በመሀል ያሉት አብስትራክትስ፣ አክኖሎጅመንት፣ የተለያዩ ኮንተንቶች ይኖሯችኋል ልክ እንደ ዶክመንታችሁ። እነዚህ ሮማን ነምበር ይሆናሉ ማለት ነው። ቻፕተር ዋን ብሎ ወይም ዋናው ዶክመንታችሁ የሚጀምርበት ታይትል ላይ ደግሞ አንድ ብሎ እንዲጀምር ታደርጉታላችሁ ማለት ነው። እዚህ ጋር እንደምታዩት ሰላም ሰላም ውድ የቻናል የቤተሰቦች እንዴት ናችሁልኝ? ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። የዛሬው ቪዲዮ የትኛውንም ዶክመንት ስታዘጋጁ በጣም ሊጠቅማችሁ የሚችል ትልቅ መረጃ ነው። እስከ መጨረሻው እንድትከታተሉ ትጋብዛችኋለሁ። በቅድሚያ ለዚህ ቻናል አዲስ የሆናችሁ ፕሊዝ ሰብስክራይብ ማድረጋችሁን እንዳትረሱ። እንደዚህም ውድ የቻናል የቤተሰቦች ቪዲዮን ላይክ አድርጋችሁ ጀምሩ እላለሁ። ወደ ቪዲዮ አልፋለሁ። ዛሬ ማሳያችሁ ምንድነው የተለያየ ፔጅ ነምበር እንዴት መስጠት እንችላለን ዶክመንት ስናዘጋጅ። ለምሳሌ ይህንን ሳምፕል ዶክመንት ብናይ ከቨር ፔጁ ፔጅ ነምበር አያስፈልገውም፣ ፔጅ ነምበር አይሰጠውም ማለት ነው። ከዛን ከቨር ፔጅ እስከ ዋናው ቻፕተር ዋን ኮንተንት ድረስ ያሉት የተለያዩ ሊስት ኦፍ ፊገር የምንላቸው ነገሮች ፔጅ ነምበራቸው ሮማን ነምበር ነው መሆን ያለበት። ቻፕተር ዋን ላይ ፔጅ ነምበሩ አንድ ብሎ እንዲጀምር ማድረግ ይኖርብናል ማለት ነው። ስለዚህ በዚህ መልኩ ለመስጠት ምንድነው የምናደርገው? ፔጅ ብሬክ የሚባል ነገር አለ። ስቴፑን ዲስክሪፕሽን ላይ ወይም በዶክመንት አፕሎድ አድርግላችኋለሁ። እዚህ ጋር እንደምታዩት የመጀመሪያውን ፔጅ ፈርስት ፔጅ ላይ ሂደን ላስት ላይን ላይ ፔጅ ላይአውት ብሬክስ ኔክስት ፔጅ ብለን እንሰራለን። ፈርስት ፔጅ ላይ ማለት የፈርስት ፔጅ የመጨረሻ ላይን እዚህ ጋር አይ ቲንክ ራሱ ፔጅ ብሬክ ይኖረዋልኝ የራሱን ከቨር ፔጅ ስለተጠቀምኩ። እሺ እዚህኛው ዶክመንት ላይ እንስራ። የመጀመሪያው ፔጅ ወይም ከቨር ፔጁ የመጨረሻ ላይን ላይ እንሆናለን። መጨረሻ ላይን ላይ ደብል ክሊክ ስናደርግ ይመጣልናል የመጨረሻው ላይን። እዚህ ጋር እንደምታዩት ሩለሩ ጨርሷል፣ መጨረሻው ላይን ላይ ነው። እዚህ ጋር በመሆን ፔጅ ላይውት ብሬክስ ኔክስት ፔጅ እንላለን። ኔክስት ፔጅ አልነው ማለት ከዛ ዲሌት ብለን ቀጣዩ ፔጅ የመጀመሪያው ጽሁፍ የመጀመሪያ ላይን ላይ እንዲመጣ እናደርጋለን። እንደዚህ ማድረጋችን ጥቅሙ ምንድን ነው? የተለያየ አይነት ላይአውት እንዲኖር ማድረግ እንችላለን ማለት ነው። በዚህ መልኩ ከሰራን በኋላ ቀጣይ ስቴፕ ጎቱ ሰከንድ ፔጅ ፉተር ፓርት ኤንድ ክሊክ ኦን ዘ ዲዛይን ታብ ኤንድ ክሊክ ኢንቱ ሊንክ ቱ ፕሪቬስ። ዲዛይን ፓርት ላይ እንሄዳለን። ሊንክ ቱ ፕሪቬስ ዲዛይን ፓርት ፉተር ፓርት ሰከንድ ፔጅ ማለት ይሄ ነው። ደብል ክሊክ ስናደርገው ፉተር ፓርት ላይ መሆኑን ማየት እንችላለን። ወርታች ወረድ ብለን ደብል ክሊክ ስናደርግ ፉተር ላይ ይገባልናል። ሶ ፉተር ላይ ዲዛይን ታብ ላይ ስንሆን ሊንክ ቱ ፕሪቬስ የምትል ኦፕሽን ትመጣልናለች። ይህንን ክሊክ እናደርጋለን። ከዛ አሁን የሰራነውን ነገር ማየት ብንፈልግ እዚህ ጋር ድራፍት ስንል የመጀመሪያው ፔጅ የከቨር ፔጅ እና ሁለተኛው ፔጅ ላይ ሴክሽን ብሬክ ሰራን ማለት ነው። እዚህ ጋር እንደምታዩት የመጀመሪያው ፔጅ ይሄ ነው፣ ቀጣዩ ፔጅ ይሄ ነው። ሴክሽን ብሬክ ሰራን ማለት ነው። እዚህ ጋር ሴክሽን ብሬክ የሚለው መኖር አለበት። ስለዚህ የተለያየ አይነት ላይአውት፣ የተለያየ አይነት ሂደር፣ ፉተር፣ ፔጅ ነምበር መስጠት እንችላለን ማለት ነው። ሶስተኛው ክሊክ ኦን ሰከንድ ፔጅ ፉተር ፓርት ኤንድ ኢንሰርት ታብ ፔጅ ነምበር ፎርማት ፔጅ ነምበር ስታርት አት ዋን ኤንድ ቼንጅ ቱ ሮማን ነበር። ቀጣይ ስቴፓችን ምንድን ነው? ወደ ፕሪንት ላይአውት ወደ ኖርማል ፔጅ እንመለስና ሁለተኛው ፔጅ ላይ ሆነን የመጀመሪያውን አንሰጥም ብለናል፣ ፔጅ ነምበር ይዘልልናል። ሁለተኛው ፔጅ ላይ ፉተር ላይ ሆነን ፔጅ ነምበር እንሄዳለን። ኢንሰርት ፔጅ ነምበር ፎርማት ፔጅ ነምበር ስታርት አት ዋን እንላለን። እዚህ ጋር እንደምታዩት ነምበር ኦፍ ፎርማት የሚለውን ወደ ሮማን ነምበር እንቀይራለን ማለት ነው። ካፒታል ሌተር ሮማን ነምበር ክሊክ ኦኬ። አሁን ፎርማቱን እናስተካከል ነው። ከእንደገና መልሰን ኢንሰርት ማድረግ አለብን። ፎርማት ፔጅ ነምበር በተም ኦፍ ፔጅ ብለን የምንፈልገውን የፔጅ ነምበር ላይአውት እንመርጣለን ማለት ነው። ፔጅ ዋን ቱ የሚለውን ከፈለግን በተም ኦፍ ፔጅ እዚህ ጋር እንደምታዩት የተለያዩ ፔጅ ነምበሮች አሉት። ለምሳሌ ይህንን ብንመርጥ ፔጅ ዋን ኦፍ ዋን ይላል።
እንደምታዩት በሮማን ነምበር ይሰጥልናል ማለት ነው። ለቤተሰቦች እንደምታዩት ፔጅ ነምበሩን በሮማን ነምበር ሰጥቶልናል። ሮማን ነምበሩ ኮንቲኒውስሊ ይቀጥላል ማለት ነው። እኛ የምንፈልገውን ይሄ ሮማን ነምበር እዚህ ጋር እንዲጨርስና ቻፕተር 1 ደግሞ ከአንድ ጀምሮ እዚህ ፔጅ ላይ አንድ ብሎ እንዲቀጥል። ስለዚህ ምንድነው የምናደርገው? የተለያየ ፎርማቲንግ መስጠት በምንፈልጋቸው ፔጆች ላይ ፔጅ ብሬክ እንሰራለን። ለምሳሌ እዚህ ጋር ሮማን ነምበር፣ እዚህኛው ጋር ፔጅ ነምበር መስራት ከፈለግን እዚህኛው ፔጅ ላይ ከላይኛው ፔጅ መጨረሻ ላይ ሆነን እዚች ጋር ዳብል ክሊክ እናደርግና ዳብል ክሊክ ኢንተር ብለን ማውረድ እንችላለን። ኢንተር ብለን ስንወርድ ወደ ኔክስት ፔጅ መሄድ ከሆነ እንመለስና እዚህኛው ላይ ፔጅ ላይ አውት እንላለን። እናንተ እዚህ ገጽ ያስቀመጥኩላችሁን ስቴፕ እየተከተላችሁ መስራት ትችላላችሁ። ፔጅ ላይ አውት እንላለን። ከዛን ኢንሰርት ፔጅ ላይ አውት ብሬክስ ኔክስት ፔጅ እንላለን። ኔክስት ፔጅ ስንል ሴክሽን ብሬክ ሰራንለት ማለት ነው። ወደ ኔክስት ፔጅ ይሄዳል። ዲሊት ብለን ርዕሱ መጀመሪያ ላይ እንዲጀምር ማድረግ አለብን፣ በመሀል ላይ ባዶ ፔጅ እንዳይጨምርብን ማለት ነው። አሁን የአሁኑን ፔጅ ነምበር ፔጅ ብሬክ መስራታችን ለማየት እዚች ጋር ድራፍት የምትለውን በተን እዚች ጋር እንደምታዩት ክሊክ በማድረግ ማየት እንችላለን። እዚህ ጋር እንደምታዩት ሁለቱ ፔጅ የተለያየ ብሬክ አድርገናል። የተለያየ ላይአውት ነው ያላቸው፣ ሴክሽን ብሬክ ይላል። ስለዚህ እዚህ ጋር እንመለስና ፔጅ ላይአውት ወደ ፕሪንት ላይአውት እንመለሳለን። ከዛን ቻፕተር 1 ላይ ደግሞ ካቋረጥነው ፔጅ ታችኛው ፔጅ ላይ ፉተር ላይ ሆነን እንላለን። ደብል ክሊክ እናድርግና እዚህ ጋር እንደምታዩት እንደቀጠለ ነው። እቺን ደብል ክሊክ አድርገን ዲዛይን በተን ላይ ሊንክ ቱ ፕሪቪየስ እንለው። ከላይኛው ጋር ያለህን ሊንክ አቋርጥ ብለን አክቲቭ ነበር፣ ኢንአክቲቭ ስናደርገው ይሄንን በተን ይሄ እንደ አዲስ 1 ብሎ ይጀምራል ማለት ነው። ስለዚህ ይሄ እንደ አዲስ እንዲጀምር ምን እናደርጋለን? ፔጅ ላይ ኢንሰርት እንሄዳለን። ፔጅ ነምበር እንሄዳለን። ፎርማት ፔጅ ነምበር ስታርታት 1 እዚህ ጋር አንድ ብለህ ጀምርልኝ። ፎርማቲንግ ግን እንላለን ነምበር ኦፍ ፔጅ 1 2 3 ኖርማል ፔጅ ነምበር ይሆናል ማለት ነው። እዚህ ጋር ክሊክ ሳድርገው እንደምታዩት እዚህ ጋር አንድ ብሎ ጀምሯል። አሁን ከላይ ጀምሬ ላሳያችሁ። የመጀመሪያው ፔጅ ምንም አይነት ፔጅ ነምበር የለውም። ከቨር ፔጅ ፔጅ ነምበር አያስፈልገውም። በመሀል ያሉት አብስትራክት፣ አክኖሎጅመንት፣ የተለያየ አይነት ዶክመንት ላይ የምትጠቀሟቸው ሊስት ኦፍ ፊገር፣ ሊስት ኦፍ ቴብል፣ ቴብል ኦፍ ኮንተንት፣ የተለያዩ ኮንተንቶች ይኖሯችኋል ልክ እንደ ዶክመንታችሁ። እነዚህ ሮማን ነምበር ይሆናሉ ማለት ነው። ከዛ ቻፕተር ዋን ብሎ ወይም ዋናው ዶክመንታችሁ የሚጀምርበት ታይትል ላይ ደግሞ አንድ ብሎ እንዲጀምር ታደርጉታላችሁ ማለት ነው። እዚህ ጋር እንደምታዩት አንድ ብሎ ቀጥሏል ማለት ነው። ከዚህ በኋላ ኮንቲኒየስሊ ኖርማል ነምበር ይሆናል ማለት ነው። ስለዚህ በዚህ መልኩ ለምትፈልጉት ፔጅ የተለያየ አይነት ፔጅ ነምበር፣ የተለያየ አይነት ሂደር ፉተር መስጠት እንችላለን ማለት ነው። ስቴፑን ተከትላችሁ በደንብ ከሰራችሁ ይሄ ስቴፕ ይሰራል ማለት ነው። ስለተከታተላችሁ እኛ አመሰግናለሁ። የትኛውም ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ሰብስክራይብ ማድረጋችሁን አትርሱ። ቻው።